እግዚአብሔር ይባረክ። እግዚአብሔር አምላካችን ይባረክ። እግዚአብሔር አምላካችን በእድሜያችን ላይ ይህን ቀን ጨምሮ ይህን ዘመን እንድናይ ያልተያየንባቸውን ከቤት መውጣት ያቃተንን ወደ ጓዳችን ተመልሰን የአምላካችንን የእግዚአብሔርን ፊት ስንፈልግ የቆየንበትንና ደጁ ውጪው አስፈሪ የሆነበትን ጊዜ እግዚአብሔር አምላክ አሳልፎን በኃይልና በብርታታችን በጥንቃቄና በእውቀታችን ሳይሆን ምሕረቱና ቸርነቱ በስቶልን እግዚአብሔር አምላካችን ለዚህን ቀን ስላበቃን ክብር ለስሙ ይሁን። ክብር ለስሙ ይሁን። ሃሌሉያ። ዛሬም ኢየሱስ ክርስቶስ የእግዚአብሔር ልጅ ያድናል፣ ይታደጋል፣ በሰማይና በምድርም ድንቅና ተአምራቱን ያደርጋል። ያድናል፣ ይታደጋል፣ በሰማይና በምድርም ድንቅና ተአምራቱን ያደርጋል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። መጽሐፍ ቅዱሳችንን የያዝን መጽሐፍ ቅዱሳችንን ከሁለት ክፍል አውጥተን ከብሉይ ኪዳንና ከአዲስ ኪዳን የእግዚአብሔር አምላካችንን ቃል አንብበን ከዛ ጸልየን ወደ እግዚአብሔር ቃል እንሄዳለን። የቤተ ክርስቲያናችን ባህል እንደሆነ ሁሉ ለእግዚአብሔር ለአምላካችን ክብርና ለእግዚአብሔር ቃል ክብር እንቆምና የእግዚአብሔር አምላካችንን ቃል ከሁለት ክፍል እናነባለን። አንደኛው የሚገኘው ሁለተኛ ዜና ምዕራፍ 20 ከቁጥር 14 እስከ 20 ይገኛል። አንደኛው ከአዲስ ኪዳን ደግሞ የዮሐንስ ወንጌል ምዕራፍ 11 ከ38 እስከ 44 ድረስ ያለውን ክፍል እናነባለን ማለት ነው። በጌታ በኢየሱስ ክርስቶስ ስም የጌታ የእግዚአብሔር የአምላካችንን ቃል አነባለሁኝ። የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊው በማታንያ ልጅ በኢይኤል ልጅ በሙንያስ ልጅ በዘካርያስ ልጅ በኢዝኤል ላይ በጉባኤው መካከል መጣ። እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌምም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ። እግዚአብሔር እንዲህ ይላችኋል፣ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ አትደንግጡም። ነገም በእነርሱ ላይ ውረዱ፣ እነሆ በጺጽ አቀበት ይወጣሉ፣ በሸለቆ መጨረሻ በይሩኤል ምድረ በዳ ፊት ለፊት ታገኛችኋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ፣ እግዚአብሔርም ከእናንተ ጋር ነውና አትፍሩ አትደንግጡም። ነገም ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ፣ ይሁዳም ሁሉ በኢየሩሳሌምም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ሌዋውያንም የቀዓት ልጆችና የቆሬ ልጆች የእስራኤልም አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ይሄ ሁሉ ከሆነ በኋላ ማልደውም ተነሱ፣ ወደ ቱቄህም ምድረ በዳ መጡ። ሲወጡም ኢዮሳፍጥ ቆመና የመልእክት ርዕስ እዚህ ጋር ያለው ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩ ይሰላላችኋል አለ። በእግዚአብሔር በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩ ይሰላላችኋል አለ። ሃሌሉያ። ክብር ለጌታ ይሁን። በአምላካችሁ በእግዚአብሔር እመኑ የሚል ነው የመልእክት ርዕስ። ዮሐንስ ወንጌል ምዕራፍ 11 የምንወደው ክፍል ነው። የአላዛር ታሪክ ያለበት ነገር ግን ከቁጥር 38 እስከ 44 ያለውን ብቻ አነባለሁ። እንዲህ ይላል፣ ኢየሱስም ደግሞ በራሱ አዝኖ ወደ መቃብር መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበር። ኢየሱስም ድንጋዩን አንሱ አለ። የሞተው ምት ማርታ ጌታ ሆይ ከሞተ አራት ቀን ሆኖታልና አሁን ይሸታል አለችው። ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለ ሰማኸኝ አመሰግንሃለሁ፣ ሁልጊዜም እንድትሰማኝ አወቅሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለ ቆሙት ሕዝብ ተናገርሁ አለ።
ይህንንም ብሎ በታላቅ ድምጽ አላዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተው ምጆቹና እግሮቹ በመግነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተውት አላቸው ይላል። እግዚአብሔር ይመስገን። ክብር ለጌታ ይሁን። ቀደም እንዳልኳችሁ እኔና እናንተ የተገኘነው በክርስቶስ ኢየሱስ የመስቀል ሥራ በደም ዋጋ ነው። እግዚአብሔር ይባረክ። ስለዚህ ዋጋ ያለን ሰዎች ነን። እግዚአብሔርም ሰብስቦ የሚናገረን ለዚህ ነው። ቅዱሳን ያባቴ ልጆች፣ ዛሬ በዚህ ምሽት እግዚአብሔርን ቃል ስንካፈል በአምላካችሁ በእግዚአብሔር እመኑ የሚል ነገር ወደ ልቤ በኃይል ይመላለስ ነበር። ስለዚህ ፕሮግራም ሳስብ በአምላካችሁ በእግዚአብሔር እመኑ፣ በአምላካችሁ በእግዚአብሔር እመኑ የሚል ቃል በተደጋጋሚ በውስጤ ይመላለስ ነበርና ይህንን ቃል እንዳካፍላችሁ የእግዚአብሔር ሐሳብ ሆነ። ክብር ለጌታ ይሁን፣ አሜን። እንደምናነበው የእግዚአብሔር አምላካችንን ቃል ስንመለከት በብሉይ ኪዳንም ሆነ በአዲስ ኪዳን እግዚአብሔር አምላካችን ከአገልጋዮቹም ሆነ ከነቢያቱ ከሕዝቡም እምነትን ይፈልግ ነበር። እምነትን ይፈልግ ነበር። እግዚአብሔር አምላካችን በእምነት የሚገኝ አምላክ ነው። በእምነት ብቻ የሚገኝ አምላክ ነው። እግዚአብሔር አምላክ በሚታመኑት ደስ ይለዋል። በሚታመኑት ወገኖች ሆይ እግዚአብሔር አምላክ ደስተኛ መሆን ብቻ ሳይሆን ክንዱን ለመግለጥ እጅግ በጣም ቀላል ይሆንለታል፣ ምክንያቱም በእርሱ ታምነዋልና። አባታችን አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት ይላል የእግዚአብሔር ቃል ሲናገር። በእግዚአብሔር አመነ። በእግዚአብሔር አመነ ማለት እንደዚሁ ስለ እግዚአብሔር ሰምቶና ተነግሮት አዎ ልክ ነው ውሎ መቀበል ብቻ ሳይሆን የእግዚአብሔር ሥራ በሕይወት ውስጥ በየዕለቱ እየተገለጠ እግዚአብሔርን የሚጠብቅበትና እግዚአብሔር አምላኩን ደግሞ ክንድ የሚያይበትን ነገር እግዚአብሔር ተናግሮት፣ ነገር ግን ጉም እንደመጨበጥ እየመሰለው አብርሃም ባዶን ብቻውን ከርታታ ሰው እስኪመስል ድረስ የመፍራትና ድንጋጤ በሕይወቱ እየከበበው፣ የሚያስፈራሩት ነገሮች ሁሉ እየከበቡት፣ በዛ መካከል እየመጣ አብርሃም ሆይ እኔ ኤልሻዳይ ነኝ፣ እኔ ሆሎንቻይ ነኝ፣ በፊቴ ተመላለስ፣ እኔ ለአንተ ጋሻ ነኝ እያለው እግዚአብሔር አምላክ እያባበለው ወደ ተስፋው ቦታ ባደረሰው ጊዜ እግዚአብሔር አምላክ እውነተኛ አምላክ እንደሆነ አብርሃም ይስሐቅ አንድ ልጅን የምትወደውን ሰዋልኝ ሲለው በእምነት ልጁን ባቀረበ ጊዜ እግዚአብሔር አምላክ አብርሃም ጽድቅ ሆኖ ተቆጠረለት። ምኑ? እምነቱ። ዛሬም በጌታ በኢየሱስ ስም የእምነት መንፈስ በእኛ ላይ ይውደቅብን፣ አሜን። እግዚአብሔር እምነት ይፈልጋል። ወገኖች ሆይ እምነት ይፈልጋል፣ እንድናምንበት ይፈልጋል። በዚህ ባነበብነው ክፍል ላይ ኢዮሳፍጥ የሚባለው ንጉሥ በዘመኑ በነገሰበት ዘመን ሰልፍ ሲመነሳበት፣ ሰልፍ ሲበረታበት መጽሐፍ ቅዱሳችንን እናነባለን። ዝርዝር ሁኔታ ውስጥ አልገባም፣ ርዕሴም ብቻ ነው መናገር የምፈልገው። መጽሐፍ ቅዱስ ሲናገር ሁለተኛ ዜና ምዕራፍ 20 ላይ እንዲህም ሆነ ይላል። እንዲህም ሆነ ከዚህም በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ሙአናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል አሉት። ይሄንን ሰማ። ይህንም በሰማ ጊዜ ኢዮሳፍጥ ፈራ። የዱር ዛፍ ወገኖች ሆይ በንፋስ እንደሚናወጥ ልቡ ተናወጠ። ነገር ግን አንድ ተስፋ ነበረው። ሃሌሉያ! ክብር ለጌታ ይሁን፣ አሜን። አንድ ተስፋ ነበረው እርሱን ወደ ንግስና ያመጣው። በነገራችን ላይ ኢዮሳፍጥ መንፈሳዊ ሰው ነበረ። መንፈሳዊ ሰው ነበር። እግዚአብሔርን የሚፈልግ ሰው፣ እግዚአብሔርን የሚወድ ሰው፣ በእግዚአብሔርም የሚታመን ሰው ነበረ። ፈጥኖ ወገኖች ሆይ ወደ እግዚአብሔር አደባባይ ወጣ። ህዝቡን ሁሉ ጠራ። ጾም ጸሎት አወጀ። በእግዚአብሔር ፊት ወደቀ፣ ጸለየ። በህዝቡ ጋር ከጸለየ በኋላ እግዚአብሔር አምላክ ቃል አመጣ። ዛሬም ቃል ይምጣላችሁ በጌታ በኢየሱስ ስም። ሃሌሉያ! ክብር ለጌታ ይሁን፣ አሜን። እግዚአብሔር ከቃሉ ውጪ አይሰራም። ወገኖች ሆይ እግዚአብሔር የሚሰራው በቃሉ ነው። እግዚአብሔር ዛሬ በቃሉ ወደ ህይወታችሁ ይምጣላችሁ። ሰውየው በጾምና በጸሎት ብቻ መፍትሄ እንደሚመጣ አይጠብቅም ነበር። የእግዚአብሔር የአምላኩን ቃል የሚጠብቅ ሰው መንፈሳዊ ሰው ስለነበረ አንድ ነቢይ ተነሳና ቅድም አያት ቅድመ አያቱ ጭምር የተነገረለት ያ ነቢይ ተነሳና ትንቢት መናገር ጀመረ። አንተ ኢዮሳፍጥ ሆይ የእስራኤልም ሰዎች ሆይ ስሙ፣ በዚህ ሰልፍ እናንተ የምትዋጉ አይደላችሁም፣ ሰልፉ የእግዚአብሔር ነው፣ እግዚአብሔር ስለ እናንተ ይዋጋል እያለ
ዲቴል የሆነውን የጦርነቱን አይነትና ቦታና ስፍራ እያንዳንዱ ነገር እግዚአብሔር ተናገረ። ክብር ለጌታ ይሁን አሜን። ይሄ ሲናገር ኢዮሳፍጥ ወገኖች ሆይ ታውቃላችሁ በግንባሩ ተደፍቶ የእግዚአብሔርን ቃል በኃይል ይቀበል ነበር። የእግዚአብሔርን ቃል ይቀበል ነበር። የእግዚአብሔርን ቃል ይሰማ ነበር። ይወስድ ነበር የእግዚአብሔርን ቃል። በጌታ በኢየሱስም የእግዚአብሔርን ቃል የመውሰድ አቅም ዛሬ በጌታ በኢየሱስም ይለቀቅልን አሜን። መጽሐፍ ቅዱሳችንን ገልጠን ስናነብ የሆነ ነገር ፍለጋ ሳይሆን የእግዚአብሔር ቃል በብርታቱ በኃይሉ በብርሃኑ ወደ ሕይወታችን እንዲገባ ሕይወታችንን እንዲቀይረው አቅም እንዲወረው እግዚአብሔር አምላክ ሁላችንንም ይርዳን አሜን። ሰውየው ተንበርክኮ እግዚአብሔር ሲናገር ይሰማል። እግዚአብሔር ሲናገር ይሰማል። ከዛ በኋላ ማድረግ ያለበት አንድ ነገር ነበር። ይሄ የመጣው የእግዚአብሔር ቃል አያልፈንም ዛሬ አለ። ክብር ለጌታ ይሁን አሜን። ይሄ የመጣው የእግዚአብሔር ቃል አያልፈንም ዛሬ። ይሄ የእግዚአብሔር ቃል እንዲያልፈን አልፈልግም ዛሬ። ዛሬ የመጣው የእግዚአብሔር ቃል እንደሚሰራ አምናለሁ። ዛሬ የመጣው የእግዚአብሔር ቃል ጉልበት አቅም እንዳለው አምናለሁ። ይሄ ቃል እንዲያልፈን አልፈልግም ማለትና ሁሉን ካዘጋጀ በኋላ ተነሳና ቆመ። ሃሌሉያ! ክብር ለጌታ ይሁን አሜን። እግዚአብሔርን ወገኖች ሆይ ያለ እምነት ደስ ልታሰኙት አትችሉ። መጸለይ ትችላላችሁ፣ መዘመር ትችላላችሁ፣ ማምለክ ትችላላችሁ፣ መውደቅ መነሳት ትችላላችሁ፣ መንደባለል ትችላላችሁ፣ እንደፈለጋችሁ መሆን ትችላላችሁ። ያለ እምነት ግን ሃሌሉያ እግዚአብሔርን ደስ ማሰኘት አይቻልም። ዛሬ የእምነት መንፈስ በውስጣችን ይግባብን አሜን። እግዚአብሔርን የማመን መንፈስ በውስጣችን ይግባ። ቃሉን የማመን መንፈስ፣ የእግዚአብሔርን ቃል ማመን መቀበል፣ ለኔ ነው ብሎ መውሰድ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ ክብር ለኢየሱስ ክርስቶስ ይሁን አሜን። ሃሌሉያ። አንድ ጊዜ ዛ ታችኛው ቤት እያለን ደረጃ ሚሽን ጋር የነበረው ቤት ውስጥ እያለን እዛ ፕሮግራም እየተካሄደ እያለ የፈውስ አገልግሎት ይካሄድ ነበረ። የፈውስ አገልግሎት እየተካሄደ እያለ አንድ በግራ ጎንሽ ላይ እባጭ ያለብሽ ሴት እባጩ ወደ ካንሰር ይቀየርብኛል እያልሽ የምታለቅሽ ሴት እግዚአብሔር አምላክ ዛሬ ፈውሱን ባንቺ ላይ አምጥቷል። የቱ ጋ ነሽ ሲል በዚያ አቅጣጫ ያለሽው የሚል መልክ ሲነገር በዚያ አቅጣጫ ያለሽው ብድግ አለችና የኔ ነው አለች። ያንቺ አይደለም እዚህ ጋ ነው ያለሽ። አይደለም የኔ ነው አለች። በጌታ በኢየሱስም የእምነት መንፈስ ይግባባችሁ አሜን። ሃሌሉያ። በወዲኛው ወገን ያለችው ስትደረደር በዛ ጋ ያለችው ላጣርጋ ሄደች። ሃሌሉያ አሜን። ያቺ ከነናዊት ሴት ትዝ ትለኛለች። ያቺ ከነናዊት ሴት ልጇ የታመመባት ከነናዊት ሴት ኢየሱስ ክርስቶስን እየተከተለች ከደቀ መዛሙርቱ ኋላ እየተከተለች ፈውስን የምትለምን ፈውስን የምትጠይቅ ሴት ኢየሱስ ክርስቶስ ዝም ብሏት ይሄድ ነበር። ባክህን እየጮኸችብን እያስቸገረችን ነው፣ ባክህ አሰናብታት ይሉት ነበር ጌታን። ከእስራኤል ልጆች በቀር ለሌላ አልተላኩም እያለ ጌታ ሲሄድ አብዝታ ጮች የልጆችን ምግብ እኮ ለቡችሎች አይሰጥም እያለ ጌታ ኢየሱስ ክርስቶስ በጣም በሚደንቅና በሚያሳፍር በሚመስል ቃላት ሲናገራት፣ ሴትዮዋ በጣም ጀግና ናት፣ የእምነት ሴት ነበረች። ጌታ ሆይ አለችው፣ ቡችሎችም እኮ ከጌታቸው የወደቀውን ፍርፋሪ ይበላሉ። ዛሬ በእንጀራም ባይሆን በፍርፋሪ ለልጄ ፈውስ እቀበላለሁ ብላ አመነች። አንቺ ሴት እምነትሽ ታላቅ ነው፣ ፈውስሽን ተቀበያለ። በናዝሬቱ በኢየሱስም ያለማመን መንፈስ ይመታ። ጌታ ሆይ ሙጥኝ ማለት ማመን፣ ጌታን መያዝ ብትገለኝም እንኳን ጌታ ሆይ አለቅህም፣ አምንሃለሁ። እግዚአብሔር ዝም ሲል ያስፈራል። እግዚአብሔር ዝም ሲል፣ የእግዚአብሔር ቃል ብርቅ ሲሆን፣ እግዚአብሔር መናገር ሲያቆም በጣም ያስፈራል። ጌታ ኢየሱስ ክርስቶስ ሰዎች ሳያምኑ ሲቀሩ ዝም እያለ ያልፋቸው ነበረ፣ ምንም አይመስላቸውም ነበረ። እግዚአብሔር አምላክ ከዚህ አደጋ ዛሬ ይጠብቀን፣ አሜን። ክብር ለጌታ ይሁን። ኢዮሳፍጥ እንደዚህ አለ። ቆመና ሕዝቡን ሰበሰበና አንድ ስፍራ አደረገና እንደዚህ አለ። ኢዮሳፍጥ ቆመና ማልደው ሲነሱ ሲወጡ ሰልፉን እግዚአብሔር ሲዋጋ እግዚአብሔር አምላክ ሰልፉን ተዋግቶ ድል ሲያደርግ ለማየት ለዝማሬ ለአምልኮ ተነስተው ሲወጡ ኢዮሳፍጥ ቆመና እንደዚህ አይደለም አለ። አንድ ነገር ይቀረናል አለ።
አንድ ነገር ይጎላላል አለ። ዮሳፍት ቆመና እንዲህ አለ፣ ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ። ሃሌሉያ አሜን። በአምላካችሁ በእግዚአብሔር እመኑ። ወገኖች ሆይ በዛ ስፍራ እግዚአብሔር ማሰብ ብቻ ሳይሆን በእግዚአብሔር ማመን በጣም እጅግ አስፈላጊ ነበር። በአምላካችሁ በእግዚአብሔር እመኑ። በእግዚአብሔር ብቻ አይደለም፣ መልእክቱን ይዞላችሁ በመጣው ትላንት በሰማችሁት መልእክት ይዞላችሁ በመጣው በነቢያቱም እመኑ። ነገሩ ይሰላላችኋል፣ ይደረግላችኋል፣ ይከናውናላችኋል። ያለበለዚያ አድማቂዎች ብቻ ሆናችሁ ተመልሳችሁ ወደ ቤታችሁ ትሄዳላችሁ። መልእክት አድናቂዎች ሆናችሁ፣ ሰባኪ አድናቂዎች ሆናችሁ፣ የሰባኪውን አለባበስ አድንቃችሁ፣ በአጠቃላይ ሙዚቃውን አድንቃችሁ፣ አምልኮውን አድንቃችሁ፣ አምልኮ መሪውን አድንቃችሁ፣ ዝማሬውን ሰምታችሁ ትመለሳላችሁ። ይህ እንዳይሆን በአምላካችሁ በእግዚአብሔር እመኑ። የማመን መንፈስ በኢየሱስም ይምጣልን። አሜን። እምነት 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 እምነት። ቶሎ ቶሎ ብዬ አንዳንድ ሐሳቦችን ከወንጌላት አንስቼ እናገርና ማጠቃለያ ሰጥቼ ጨርሳለሁ። ማመን ወገኖች ሆይ ያስፈልጋል። የሉቃስ ወንጌል ምዕራፍ 7 ላይ አንድ ታሪክ አለ፣ በጣም የሚገርም ታሪክ። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ እየዞረ ያገለገለ ባለበት ጊዜ ላይ እንዲህ አንድ ታሪክ ተፈጠረ። ምዕራፍ 7 ቁጥር 1 ላይ እንዲህ ይላል፣ ቃሉንም ሁሉ በሕዝብ ጆሮ በጨረሰ ጊዜ በሕዝቡ ጆሮዎች ይላል። ቃሉን ሁሉ በሕዝቡ ጆሮዎች በጨረሰ ጊዜ ተናግሮ በጨረሰ ጊዜ ቃሉ ሁሉ በሕዝቡ ጆሮ ገብቶ ካለቀ በኋላ ማለት ነው። ከሰሙት በኋላ ጸጥ ብለው ይሰሙት ስለነበረ በጨረሰ ጊዜ ወደ ቅፍርናውም ገባ ይላል። ወደ ቅፍርናውም ገባ። አንድ የመቶ አለቃም ነበረ፣ የሚወደው ባሪያውም ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድንለት ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኵራብም ራሱ ሰርቶልናልና ብለው አጽንተው ለመኑት። ተመልከቱ፣ የአይሁድን ሽማግሌዎች ይህ ሰው የሚወደው ባሪያው ታሞበታል። እናም ደግሞ የአይሁድ ሽማግሌዎች ደግሞ የመቶ አለቃ ስለሆነ ባለውለታቸውም ስለሆነ በሮማውያን ቅኝ አገዛዝ ስር ስላሉ የፈለጉትን ነገር ማድረግ የማይችሉ ስለሆኑ እሱ ግን የሚፈልጉትን ነገር እንዲያደርጉ የረዳቸው ውለታው ያለባቸው ሰዎች ስለነበሩ ለውለታው ምላሽ ይሆን ዘንድ ይህንን ልጁን እንዲፈውስለት ወደ ጌታ ወደ ኢየሱስ ክርስቶስ አማላጅነት መጡ። በአጭር ቃል አማላጅነት መጡ። ወደ ጌታ ወደ ኢየሱስ ክርስቶስ መጡና ጌታ ሆይ ይሄ ሰው እኮ በጣም ይወደናል፣ ባለውለታችን ነው፣ ምኵራብ ሁሉ ሰርቶልናል። ስለዚህ ለውለታው ምላሽ ከአንተ ዘንድ እንፈልጋለን። ስለ ውለታው መጥተናል በፊትህ። ዛሬ የሚወደው ባሪያው ታሞበታል። አንተ ደግሞ መተህ ይህንም ባሪያውን እንድትፈውስ እንፈልጋለን አሉት። በአማላጅነት መጡ። ሽማግሌዎች ናቸው። መቼም ፊታችሁ አያፍርም ተብለው ነው የተላኩት ይመስለኛል። ሽማግሌዎች መቼም ፊታቸው አያፍርም። ወደ እናንተ ሽማግሌዎች ሲመጡ ፊታቸውን አታሳፍሩም። ምክንያቱም የሚሏችሁን ሁሉ ባይስማማችሁም እንኳን ተቀብላችሁ ሲላስብበት ትላላችሁ እንጂ አሳፍራችሁ አትመልሱም። ስለዚህ ጌታ ስለዚህ ውለታቸው ወደ እሱ ሄደው ይህን ጥያቄ አቀረቡለት። ጌታም ደግሞ በጣም ደግ አምላክ አይደል? ቸር አምላክ አይደል? ጥያቄያቸውን ተቀበለ። በቃ የት ነው ያለው? በቤት ነው ያለው። በቃ እንሂድ አብረን። መሄድ ጀመሩ። ወገኖች ሆይ የእግዚአብሔር ቃል ሲናገር ወደ ሰፈር በቀረቡ ጊዜ ይላል ወደ ሰፈር በቀረቡ ጊዜ መቶ አለቃው ሰውዬ ውስጥ አንድ ነገር ተጫረ። እምነት። ሃሌሉያ። በአማላጅ አይደለም በእምነት ነው አለ። ክብር ለጌታ ይሁን። አሜን። አሁን በአማላጅ አይደለም በእምነት ነው። በእምነት መቀበል አለብኝ አለ። ከዚህ ከጌታ የሚወጣ ቃል አለ አለ።
የቃል እንን ቃል ነው መቀበል ያለብኝ የቃል ነው ቤቴ መግባት ያለበት ይሄ ግርግር አይደለም ቤቴ መግባት ያለበት ይሄ ካይሁዳውያን ቹማግሊዎች ጋር ታጅቦ መምጣቱ አይደለም ቤቴ መግባት ያለበት ቃል አለ ይሄ ቃል ወደ ቤቴ እንዲገባ ፈልጋለሁ አለ ከዛ በኋላ እንዲህ ሆነ ወገኖች ተመልከቱ ከቤቴ ጣራ በታች ልትገባ አይገባኝም አለ ልትገባ አይገባኝም አትድከም ስለዚህ ወደ አንተ ልመጣ እንዲገባኝ ደግሞ ሰውነቴን አልቆጠርኩትም አለ ንስሐ ገባ በህይወት ውስጥ ያለው ነገር ወገኖች ሆይ ትህትና አትመለከቱም ታላቅ ትህትና ዝቅ ማለት እኔ እኮ አለ እኔ ከስሬ ወታደሮች አሉኝ አለቆች አሉኝ ሹሞች አሉኝ አንዱና ስለው ይሄዳል አንዱን ደግሞ ሂድ ስለው ይሄዳል ና ስለው ይመጣል ተቀመጥ ስለው ይቀመጣል አንተም ደግሞ ቃልህ ይታዘዝሃል ቃል ስልጣን አለው ቃል ከመጣ ቃል ድንቅና ታምራት በቤቴና በህይወቴ ያደርጋል ቃል ብቻ ተናገር ብላቴና ይፈወሳል አለ ክብር ለጌታ ይሁን አሜን ከዛ በኋላ ዘወር ብሎ ለተከተሉት እላችኋለሁ በእስራኤልስ እንኳን እንዲህ ያለ ትልቅ እምነት አላገኘሁም አላቸው በእስራኤልስ እንኳን እንዲህ ያለ ትልቅ እምነት አላገኘሁም ወገኖች ሆይ እኛ የጌታ የእግዚአብሔር አምላካችን ልጆች ብዙ ጊዜ እምነትን ወገኖች ሆይ ቦታና ስፍራን ሰጠው ማመንን በጌታ በኢየሱስ ክርስቶስ አምነን ከዳን በኋላ በየጊዜው በህይወታችን ውስጥ የሚሆነው የእግዚአብሔር ቃል በሚመጣበት ጊዜ ብዙ ጊዜ ወገኖች ሆይ በውስጣችን በእምነት አንይዘው የእግዚአብሔር ቃል ወደ ህይወታችን ሲመጣ በእምነት ልንይዘው ይገባል እኔ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ከተቀበልኩኝ በኋላ ጌታ ካገኘኝ በኋላ አዲስ ክርስቲያን ነኝና ካምፓስ ውስጥ ነው ያለነው አንድ የመልካወከና ሂድሮ ኤሌክትሪክ ፕሮጀክት የሚባል ግቢ አለ እዛ ውስጥ ነበር ነው ያለነው በጣም የኮሚኒስቶች ግቢ ነው በከፍተኛ ደረጃ ነው ክትትል የሚደረገውና ወንጌል እንዲህ በቀላሉ መስማትም መስበክም አይቻልም መታሰር አለ መጽሐፍ ቅዱሳችሁን ትነጠቃላችሁ ይሁንና እዛ ውስጥ ይያለውኝ ጥክስ የእግዚአብሔርን ቃል በክላሰር እየቆረጥን ነበር ምን ሰጣጣውና አንድ ጥክስ ደረሰኝ ገና አዲስ ክርስቲያን ነኝ የገዢዎች ቁጣ በተነሳብ ጊዜ ስፍራን አትልቀቅ ትግስት ታላቁን ኃጢአት ጸጥ ያደርጋልና የሚል ቃል ሲል አዲስ ክርስቲያን ይሰጣል ወይ የቃል ደረሰኝ የገዢዎች ቁጣ በተነሳብ ጊዜ ስፍራን አትልቀቅ ትግስት ታላቁን ኃጢአት ጸጥ ያደርጋልና ይሄን ቃል እያሰላሰልኩ እያደበብኩት እያሰላሰልኩት አላጣቅስ ነገር ገልብጬ መጽሐፍ ቅዱስ ከላይና ከታች ያለውን አላይ ነገር መጽሐፍ ቅዱስ በጄ የለም ይዝም አልችልም ያንን ጥቅስ ብቻ ጌታ ሆይ እባክህ አስተምረኝ እባክህ ግለጥልኝ ከህይወቴ ጋር አዋህደው እባክህ በነፍሴ ውስጥ ይታሰር በልቤ ጸላት ላይ ጻፍልኝ እባክህ ጌታ ሆይ ቃሌን በልቦናቸው አኖራለሁ ይላል አይደለ ቃልህ እባክህ ጌታ ሆይ እያልኩኝ ይሄን እያሰላሰልኩ ደስ እያለኝ ሲሄድ ከዛ በኋላ እንደማያልፈኝ ሰው መጣ ከዛ በኋላ መጣ የደረነት ሐላፊ ነው አተ አለኝ አቤት አልኩት እንዴት አደርካለህ እግዚአብሔር ይመስገን አይባልም ለካ እግዚአብሔር ይመስገን ስለው ቀብ አደረገና ያዘኝ የገዢዎች ቁጣ በተነሳበት ጊዜ ስፍራህን አትልቀቅ ትግስ ታላቁን ኃጢአት ጸጥ ያደርጋልና ከዛ በኋላ አዲስም ክርስቲያን ነኝ ወኔውም አለ ጉልበቱም አለ ወጣት ነኝ በጣም ኢነርጄቲክ ነኝ ብርግብ የዘልዬ መማታት ይችላልው ግን ይሄ ቃል ያዘኝ ሃሌሉያ ክብር ለጌታ ይሁን አሜን ቀጥ ብዬ ቆምኩኝ ምንድና አለኝ ጴንጤ ነኝ አልኩት ደሞ ከመቼ ጀምሮ ነው ጴንጤ እንኳን ታናቀም አለኝ አይ ሳምንት ሆኖኛል አልኩት ሳምንት ነው አልኩት በሳምንት ነው እንደዚህ ቅልስልስ ያልከው አለኝ እግዚአብሔር አንድ ደቂቃ ይበቃዋል ሃሌሉያ ከውስጣችን ያለውን ሰዋዊ ማንነት ሰብሮ ትሁት ለማድረግ አንድ ደቂቃ ይበቃዋል በጌታ በኢየሱስም የትህትና መንፈስ ይግባብን አሜን ከዛ በኋላ ሂድ የትም አትደርስም አለና ለቀቀኝ ከዛ በኋላ ትንሽ ራመድ እንዳልኩኝ አንዱን ጓደኛዬን አገኘሁትና አማኝ ነው ነገርኩት እግዚአብሔር እኮ የተናገረ ቃል ይሄ ነው አለኝ ምን የገዢዎች ቁጣ በተነሳብ ጊዜ ስፍራን አትልቀቅ ትግስት ታላቁን ኃጢአት ጸጥ ያደርጋል
ታዲያ እንዴት ነው እጅም በሰነዝር ኖሮ ስፍራ ለቀ ነበር? ተሳድበ ክፉ ቃል አውጥተ ቢሆን ኖሮ ስፍራ ለቀ ነበር? ዝም ብለህ ጸጥ ብለህ በመቆም ስፍራን አለቀክም። እግዚአብሔር አምላክ ረዳለ። ወገኖቹ የእግዚአብሔር ቃል ይሰራል ዛሬም። ሃሌሉያ! ክብር ለጌታ ይሁን፣ አሜን። እግዚአብሔር ቃል ይሰራል። እኛ ባለብዙ ጉዳዮች፣ እኛ ሯጮች፣ ለሊት እንኳን የማንቆም ሯጮች ነን ወገኖች ሆይ። በሕይወታችን ብዙ ነገር ስላለ፣ ነገር ግን የእግዚአብሔር ቃል ሲመጣ በሕይወታችን ያቆመንና ትዕግስትን ያስተምረናል። ክብር ለጌታ ለእግዚአብሔር ለአምላካችን ይሁን፣ አሜን። ቃል ብቻ ተናገር፣ ቃል ብቻ ተናገር። በእስራኤልስ እንኳን እንዲህ ያለ ትልቅ እምነት አላገኘውም አለ ጌታ። ወገኖች ሆይ ዛሬ እምነታችሁ ወዴት አለ? ጌታ ኢየሱስ ክርስቶስ እምነት ይፈልጋል። ደቀ መዛሙርቱ አብረው ወደ ማዶ እንሻገር ብሏቸው ሲሻገሩ እያሉ እሱ ተነሳና በታንኳ ውስጥ ታችኛው ክፍል ገባና ተኛ። ከዛ በኋላ ማዕበል መጣ። እንደሚመጣ አያውቅም ወይ? ያውቃል። ግን ኢየሱስ በእያንዳንዳቸው ውስጥ እምነት ይፈልግ ነበረ። ዛሬም ጌታ እህቴ ወይ ካንቺ ውስጥ እምነት ይፈልጋል። ወንድሜ ወይ ካንተ ውስጥ እምነት ይፈልጋል። በእምነት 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 እንወጣ እንገባ ዘንድ፣ በእምነት ፈውስን እንቀበል ዘንድ ዛሬም ሲጸለይ የእግዚአብሔር ፈውስ በሙላት በሕይወታችን እንዲያልፍ አምነን እንድንገኝ የሰራዊት ጌታ እግዚአብሔር አምላካችን ይርዳን፣ አሜን። ጌታ ኢየሱስ ክርስቶስ ሲጨነቁ የራሳቸውን ብቃታቸውን ችሎታቸውን ጨርሰው ላብ በላብ ሆነው ውሃ በውሃ ሆነው ተንቦራጭቀው ሲጨርሱ ትዝ ሲላቸው ጌታ ኢየሱስ አለ። እባካችሁ ከእንዲህ አይነት ሕይወት እግዚአብሔር ይጠብቀን፣ አሜን። ፈጥነን ቃሉን ይዘን እንድንወጣ እግዚአብሔር ይርዳን። እምነት ይፈልጋል። ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ ማዕበሉን ወጀቡን ዝም በል ጸጥ በል ብሎ ጸጥ ዝም ካሰኘ በኋላ እምነታችሁ ወዴት አለ? እምነታችሁ ወዴት አለ? ወገኖች ሆይ እምነታችን ወዴት ነው ያለው? ማጋ ነው እምነታችን ያለው? ዛሬ ብዙ ነገር ወገኖች ሆይ ወደ ሕይወታችን ስለመጣ፣ መንፈሳዊ የሚመስል ነገር ሁሉ ስለመጣ በብዙ ሰዎች መንፈሳዊ ልምምድ ውስጥ ሕይወታችን ይገኛል። እዛ እነሱ ሕይወት ውስጥ ተመርጎ ይገኛል። ዛሬ መላቀቅ የሆነለን የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን አምነን ተመልክተን በፊታችን ያለውን ሩጫ በትዕግስት እንድንሮጥ ዛሬ እምነታችን ይነሳ፣ አሜን። አዎ ይነሳ። ሰዎች እምነት ስላላቸው ቤታቸውን ሽጡና አምጡ ሲባሉ ቤታቸውን ሸጠው ይሰጣሉ። ሰዎች ወገኖች ሆይ እምነታቸው ስለተወሰደ በዛ ሰው ወገኖች ሆይ ህይወት ላይ ህይወታቸው ስለተጠመጠመ ሚስትን ፍታ ሲለው ሚስቱን በቀላሉ ይፈታል። ትዳርን በትን ሲለው ትዳሩን በቀላሉ ይበትናል። እምነታችሁ ወዴት አለ? ዛሬ እምነታችን ወደ ኢየሱስ ክርስቶስ። ሃሌሉያ! ክብር ለጌታ ይሁን፣ አሜን። ወደ ቃሉ ይሆን ዘንድ እግዚአብሔር አምላክ ይርዳን። ክብር ለጌታ ይሁን፣ አሜን። ብዙ ነገር ወገኖች ሆይ ስለለመድን ማለቴ ነው። ሌላው የምናየው ነገር ምን መሰላችሁ? ጌታ ኢየሱስ ክርስቶስ አማኞችን የሚፈልግ አምላክ ነው። አማኝ ይፈልጋል። የሚያምን ሰው ይፈልጋል። አማኝ የሆነ ሰው ይፈልጋል። ዛሬ አማኝ ማለት የሚያምን አማኝ የሆነ ጌታን ብቻ የሚያምን ቃሉን ብቻ የሚያምን ቃል አለኝ የሚል ቃል አለኝ የእግዚአብሔር ቃል አለኝ የሚል እንደ ሀብት እንደ ንብረት እንደ ልዩ ነገር ወገኖች ሆይ ቃል አለኝ ብሎ ቃሉን የሚይዝ አማኝ ጌታ ኢየሱስ ክርስቶስ ይፈልጋል። ወገኖች ሆይ ወደ ዮሐንስ ወንጌል ምዕራፍ 11 ላይ ቅድም ባነበብኩት ክፍል ላይ ሄደን በምንመለከትበት ጊዜ ይሄንን ነው የምናገኘው። ጌታ ኢየሱስ ክርስቶስ ከማርታ ጋር ባለው ንግግር ውስጥ እምነትን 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 ይፈልጋል። ማርታ ውስጥ እምነት የለም። እሱ የአሁን ትንሣኤ ጌታ እንደሆነ ወንድምሽ አሁን ይነሳል እንኳን እያላት በትንሣኤ እንደሚነሳ አውቃለሁ ትለው ነበረ። በጭራሽ እምነት የለም ነበር በውስጧ። በትንሣኤ እንዲነሳ አውቃለሁ፣ ኧረ አሁን ይነሳል፣ በትንሣኤ እንዲነሳ አውቃለሁ። በእንዲህ አይነት ሙግት ውስጥ ያላችሁ ወገኖች አላችሁ። ዛሬ በጌታ በኢየሱስም እግዚአብሔር ያድነን ይፈውሰን፣ አሜን። ሁኔታዎችን ወገኖች ሆይ መቀበል፣ ዝም ብሎ መቀበል። ዝም ብሎ መቀበል ስላችሁ ምን ማለት የመሰላችሁ? ጌታ ኢየሱስ ክርስቶስ የተናገረን ቃል አለ፣ የእግዚአብሔር የተናገረን ቃል እያለ ነገር ግን ሁኔታ ሳይልብን ቃል መጣል፣ ቃሉን መጣል፣ ቃሉን መተው፣ ቃሉን ግድግዳ ላይ መተው። በጌታ በኢየሱስም ከዚህ ሕይወት እግዚአብሔር ያውጣን፣ አሜን። ቃል አለኝ እንድንል ወገኖቹ ታውቃላችሁ። ካሌብ እንደዚህ አለ። ወደ ማነው ስሙ? ወደዚህ ወደ ስሙ ይጥፋኝ እንዴ
ካሌብ ወደ ነነዌ ልጅ ወደ ኢያሱ መጣና እንደዚህ አለው፣ ከ40 ዓመት በኋላ እግዚአብሔር አለው በአምላክ ሰው በሙሴ አፍ ስለኔና ስለአንተ የተናገረውን ቃል ታስታውሳለህ አለው። ወገኖች የሰውየው ሽምግልና ተጭኖታል፣ ወገቡ የጎበጠ ነው። ወገኖች ታውቃላችሁ፣ እድሜው እየሄደ ነው፣ ሽምግልና መጥቷል ወደ ህይወቱ፣ ግን ውስጡ ቃል አለ። ወገኖች ወይ ምንም አይነት ሁኔታ የእግዚአብሔርን ቃል እንዳያስጥላችሁ በጌታ በኢየሱስም እግዚአብሔር በእምነት ይርዳችሁ፣ አሜን። ዛሬም ቃል ሲመጣ ጉልበታም እንደነበርኩ አምናለሁ፣ ዛሬም ጉልበታም ነኝ። እግዚአብሔር የተናገረኝን ተራራማውን ስፍራ አውርሰኝ አለ። እግዚአብሔር አምላክ ያወርሳል። ሃሌሉያ! ለታመኑት እግዚአብሔር መልካም አምላክ ነው። ክብር ለጌታ ለእግዚአብሔር ለአምላካችን ይሁን፣ አሜን። ቃል ያስፈልጋል። ማርታ ውስጥ እምነት ጠፋ፣ እምነት የለም። ሉቃስ ወንጌል ላይ ምዕራፍ 9 ወይ ምዕራፍ 10 ላይ ሲነግረን እነ ማርታ ቤት ጌታ ኢየሱስ ክርስቶስ እየሄደ ያገለግል ነበር። ሲያገለግል ማርታ ትባክን ነበር፣ በደንብ አትማርም ነበር። ማርያም ትማር ነበር፣ አላዛር ይማር ነበር። እግሩ ስር ቁጭ ብለው እነሱ ይማራሉ። እሷ ግን እነሱ ለማገልገል በአገልግሎት ብዛት ትባክን ስለነበረ ግማሽ ግማሽ ስብከት ነበር የምሰማው፣ ግማሽ ግማሹን ነበር ጆሮዋ ላይ የሚገባው። ትንሣኤ እንዳለ ታውቃለች፣ ሙታን ትንሣኤ እንዳለ ታምናለች፣ በትንሣኤ እንደሚነሱ ታምናለች። ኢየሱስ ክርስቶስ ግን እርሱ የትንሣኤ ጌታ እንደሆነ ያለው ትምህርት አምልጧታል። ዛሬ ነግራችኋለሁ፣ ኢየሱስ ክርስቶስ የሞተን ነገር ዛሬ ማስነሳት ይችላል። ኢየሱስ ክርስቶስ የእግዚአብሔር ልጅ የሞተውን ነገር ዛሬ ማስነሳት ይችላል። የሞተውን የሸተተውን የቀበርነውን የጣልነውን የተውነውን የረሳነውን በቃ ብለን ወደሚቀጥለው ምዕራፍ ይሄዳለሁ ብለን ጥለን የሄድነውን ነገር ኢየሱስ ክርስቶስ ሲመጣ፣ ሃሌሉያ! ክብር ለጌታ ይሁን፣ አሜን። ለሞተ ነገር ሕይወት መስጠት የሚችል ጌታ፣ የሞተውን ነገር እንደገና በስሙ የሚጠራ ጌታ። ብታምኚስ አላት። ወደ መቃብሩ ወጣና ድንጋዩን አንሱ ሲል አሁንም እጅቷ አልተለወጠችም፣ ያውናት አልተለወጠችም። እምነት የለም በውስጧ፣ እምነት ጠፍቷል በውስጧ። ኢየሱስ ክርስቶስ ሲጸልይ እንኳን ስለ እምነት ነው የጸለየው። መጀመሪያ አላዛርን ከመጣራቱ በፊት ስለ እምነት ጸለየ። እንዲህ ብሎ ጸለየ ስለ እምነት። ኢየሱስም ወደ መቃብሩ ከመጣ በኋላ ድንጋዩን አንሱ አለ። የሞተው ምት ማርታ ጌታዊ ከሞት 4 ቀን ሆኖታል፣ አሁን ይሸታል አለችው። ልክ እኮ ናት፣ አሁን ይሸታል። ልክ ከሆነው ነገር በላይ ግን እምነት የሚባል የእግዚአብሔርን ቃል የሚያምን ጉልበታም የሆነ ነገር አለ። ሃሌሉያ! ኢየሱስ አላት፣ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። የእግዚአብሔርን ክብር እንድናይ እግዚአብሔር ይርዳን ወገኖቼ። እግዚአብሔር በዚህ ስፍራ ብዙ ጊዜ ይናገራል፣ ክብር እንደሚገለጥ፣ ክብር እንደሚመጣ፣ የእግዚአብሔር የጉብኝት ዘመን እንደሚመጣ። ወገኖች ሆይ እምነት ዋጋ ያስከፍላል። እምነት ወገኖች ሆይ ሙጥኝ ማለት ይጠይቃል። እምነት ወገኖች ሆይ ሌሎች አማራጮችን በሙሉ ያስጥልና አማራጫችን አንድ ብቻ እንዲሆን ይፈልጋል። እግዚአብሔር አምላክ አለማመናችንን ይርዳ፣ አሜን። እግዚአብሔር እምነት ይስጠን፣ አሜን። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ስራ በዛችበት፣ ባጭር ቃል ጌታን ስራ በዛችበት። ክርክር ከእሷ ጋር ንግግር። ዛሬ ከጌታ ጋር የምትሟገቱ በጌታ በኢየሱስም ሙግታችሁን እርግፉ አድርጋችሁ ጣሉና ኢየሱስ ክርስቶስን እመኑ። በጌታ በኢየሱስም ቃሉን እመኑ ወገኖች ሆይ፣ የእግዚአብሔርን ቃል እመኑ ወገኖች ሆይ። ቃሉ በእምነት በውስጣችን ይግባ። ቃሉ በእምነት በውስጣቸው ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ እንዳይሆንብን ወገኖች ሆይ። ስብከት ቤታችን እንሰማለን፣ በቴሌቪዥናችን እናያለን፣ በዩቱብ እናያለን፣ በሞባይል እናያለን። የእግዚአብሔር ቃል ከምንጊዜውም በላይ በእጃችን በቅርባችን አለ። ነገር ግን የሰናፍጭ ቅንጣት የምታክል እምነት ጌታ ኢየሱስ ክርስቶስ ይፈልጋል። ዛሬ በኢየሱስ ክርስቶስም የእምነት ኃይል በውስጣችን ይግባ፣ አሜን። ጌታ ኢየሱስ ቅድም የነገርኳችሁን ሰው ምንድን ያለው? እምነትህ ታላቅ ነው። ይሄን ታላቅ እምነት አለው። የሰናፍጭ ቅንጣት የምታክል አይደለም። እዛ መቶ አለቃ ውስጥ የነበረው እምነት ታላቅ እምነት፣ ታላቅ እምነት አይታችሁ ታውቃላችሁ? ታላቅ እምነት፣ የእግዚአብሔርን ቃል ማመን ታላቅ እምነት ነው። የእግዚአብሔርን ቃል አምኖ መቀበል ታላቅ እምነት ነው። በኢየሱስ ክርስቶስም ይሄ ይሆንልን፣ አሜን። ታላቅ እምነት ኢየሱስ
ጌታ ይሄን ካለ በኋላ አይኖቹን ወደ ላይ አነሳ። አባት ሆይ ስለሰማኸኝ አመሰግናለሁ። ሁሉ ጊዜም እንድሰማኝ አወቅኩ። ነገር ግን አንተ እንደላከኝ ያምኑ ዘንድ ሃሌሉያ አሜን። አንተ እንደላከኝ ያምኑ ዘንድ እምነት የሚባለው ነገር በሙሉ ድራሹን አጥፍቷለች ማርታ። አራት ቀን ሆኖታል ይሸታል። ህዝቡ ሁሉ እየሰማ አራት ቀን ሆኖታል ይሸታል። እምነትን የሚከለክል ንግግር ቋንቋ እግዚአብሔር አምላክ ከህይወታችን ያንሳልን በኢየሱስ ክርስቶስ። ወገኖች ሆይ እባካችሁ ባይሆንም እንኳን አምናችሁ ኑሩ አሜን። ባታምኑ ምን ታመጣላችሁ? ምን ታመጣላችሁ? ምን ትጨምራላችሁ? ባናምን ምን እንጨምራ? ምን እናመጣለን? ስለዚህ ሙጥኝ ብለን አምነንም አይሁን አሜን አሜን። ባያድነንም እንኳን አንሰግድም፣ ግን የምናመልከው አምላክ ያድነናል አሉ። ሃሌሉያ አሜን። ክብር ለጌታ ይሁን። ወዮላችሁ እሳቱ 7 ጥፍ ሲነድ እምነታቸውም 7 ጥፍ አደገ። ሃሌሉያ ክብር ለጌታ ይሁን አሜን። አንዳንድ ነገር ከበድ ሲል ከበድ ያለ እምነት ይመጣል። በጌታ በኢየሱስም ይሄ ይሆንልን አሜን። ያው የበረታ እምነት እንዲመጣ ከፍ ያለ እምነት እንዲመጣ አንዳንድ ጊዜ ነገርህን ይይዘዋል፣ ነገርሽን ይይዘዋል። እህቴ ወይ ያዘው እንጂ አልከለከለሽም። እምነትሽ ከፍ እንዲል፣ እምነትህ ከፍ እንዲል፣ በጌታ ላይ ያለን ኮንፊደንስ እንዲጨምር ሲፈልግ አንዳንድ ጊዜ ያዝ ያረጋዋል። ያዝ አረጋው ማለት ከለከለ ማለት አይደለም። እምነት ከእምነት ወደ እምነት፣ ከኃይል ወደ ኃይል፣ ከክብር ወደ ክብር። ክብር ለጌታ ይሁን አሜን። ምክንያቱም ወገኖች ሆይ 7 ጥፍ ሆኖ እሳቱ ሲነድ እምነታቸውም 7 ጥፍ። ምክንያቱም 7 ጥፍ የነደደ እቶን እሳት ውስጥ ለመመላለስ የዛ ከዛ የሚበልጥ እምነት ይጠይቅ ነበር። ሰዎቹ ባያድነንም እንሞታለን ብለው እስከሞት ድረስ አመኑ። እስከሞት ድረስ አማኝ ትሆን ዘንድ በኢየሱስም እግዚአብሔር አምላክ ይርዳው እንድሜ። እስከሞት ድረስ አመኑ። ቢገለንም እንኳን ብንሞትም እንኳን አንሰግድም። የምናመልከው አምላክ ያድነናል። ባያድነንም አንሰግድም፣ ግን ያድነናል። አሜን አሜን። ሞታችን እንኳን ቢሆን ሞታችን እንኳን ክብር ነው። ሞታችን እንኳን ይናገራል አሉ። ነገር ግን 7 ጥፍ የነደደው እሳት ሊበላቸው አልቻለም። ለምን? እምነታቸው 7 ጥፍ አድጎ ነበር። ክብር ለጌታ ይሁን። ከፍ ብሎ ነበር። ምክንያቱም የሰው ልጅ ራሱ መጣ። ክብር ለጌታ ይሁን አሜን። የሰው ልጅ መጣ፣ ኢየሱስ መጣ። ይሄ ጌታን የሚያመጣ የጌታን ክንድ የሚያመጣ የጌታን እጅ የሚያመጣ እምነት በጌታ በኢየሱስም ወገኖች ይሁንላችሁ አሜን። አገልጋይ ሲሰብክ አገልጋይ ሲጸልይ የሚቀበል እምነት ካለ የእግዚአብሔር ክንድ ይገለጣል። ሃሌሉያ ክብር ለመንፈስ ቅዱስ ይሁን አሜን። እምነት ያስፈልግ ነበር። እምነት ያስፈልግ ነበር። ማመን ያስፈልግ ነበር። ማመን ያስፈልግ ነበር። ስለ እምነት መጽሐፍ ቅዱስ ጠቅጠቅ ብሎ የተጻፈ ነገር አለ። እሱን ሁሉ መናገር አልፈልግም፣ ግን አንዳንድ ነጥብ ብቻ ነው። መጨረሻ መደምደሚያን አስቀምጬ ልጨርስ። በዚህ ስለቆሙት፣ በዚህ ስለተሰበሰቡት፣ በአንተ ያምኑ ዘንድ በእኔ የሚያምኑ ዘንድ እምነታቸው እንዳይጠፋ እምነታቸው እንዳይወድቅ እባክህን እባክህን ስማኝ። ማርታን አትስማት፣ እኔን ስማኝ። ቤታችን ውስጥ ጓዳችን ውስጥ እምነታችንን የሚያጠፋ ነገር ምንድን ነው? እምነታችንን የሚወስድ ነገር ምንድን ነው? ወገኖች ሆይ እምነት ያስፈልገናል። አባት ሆይ ስለሰማኸኝ አመሰግናለሁ። ሁል ጊዜም እንድሰማኝ አወቅሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርሁ አለ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ እንደተገነዙ ወጣ። ፍቱትና ይሂድ አለ። በጌታ በኢየሱስም ዛሬ የተገነዘ ነገራችሁ ሁሉ ከመቃብር የሚወጣበት ምሽት ይሆንላችሁ። የሞተው ነገር፣ የገነዛችሁት ነገር፣ የምድራችን ነገር ቢሆን ወገኖች ሆይ ራእያችሁ ቢሆን ነገሬን እንዴት አደርገዋለሁ፣ ይሄ ጉዳይ እንዴት ይሆናል የምትሉት ነገር ቢኖር ለኢየሱስ ክርስቶስ ለእግዚአብሔር ልጅ ሁሉ ይቻለዋልና ዛሬ በትንሣኤው ኃይል በጌታ በኢየሱስ ክርስቶስ ስም ወደ እያንዳንዳችሁ ጉዳይና ነገር የናዝሬቱ ኢየሱስ ይግባ። ወደ ቤታችሁ፣ ወደ ጓዳችሁ፣ ወደ ፈረሰባችሁና ወደ ጣላችሁትና ወደ ረሳችሁት ነገር፣ ሐዘንተኛ ወደ አረጋችሁና አልቃሻ ወደ አረጋችሁ ነገር የሰራዊት ጌታ እግዚአብሔር አምላክ በኃይል ይምጣ ዛሬ።
አው ወገኖች ሆይ አልዓዛር ሆይ ና ሲል አልዓዛር ማርታም ያየች መጣ። ማርታም ያየች ሸጣል ያለችው ያየች አልሸተተም። ጣራንን የሚቀይር ጌታ አለ ሃሌሉያ። ማዛን የሚለውጥ ጌታ አለ ሃሌሉያ። ህይወት የሚሰጥ ጌታ አለ ሃሌሉያ። የትንሳኤው ጌታ አለ ሃሌሉያ። እንደ ተገነዘ ሰው ሲገነዝ መቼም እንዴት እንደሚገነዝ ታውቃላችሁ። መራመድ እንኳን አይችልም። እንደ ተገነዘ የሰውን እስራት የሚያልፍ የሚያራምድ የእግዚአብሔር ቃል ወጥቶበት ስለነበረ እንቢ ማለት አልቻለም። ወገኖች ሆይ ዛሬ ቃል ወጥቶበታልና የሞተው ነገራችሁ እንቢ ሊል አይችልምና እምነታችሁ በኢየሱስ ክርስቶስም ይነሳ። አሜን። ይነሳል ይነሳል ይው ይነሳል ይነሳል። ይሄ ተስፋ የቆረጥንበት ነገር የሞተ ነገር የሸተተ ነገር ማስረጃ ያለው ነገር ማስረጃው ይገለበጣል። ሃሌሉያ። ማስረጃው ይገለበጣል። ለምን ብትሉኝ የእግዚአብሔር ቃል ይሰራል። ዝናብ ከሰማይ ወርዶ ምድርን እንድታበቅል እንደሚያደርጋት ካፌ የሚወጣ ቃሌ እንዲሁ ነው። የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ያለ የሰራዊት ጌታ እግዚአብሔር አምላክ ቃሉን ይልካል። ሃሌሉያ። ዛሬ ምሽት ቃሉን ልኳል። ቃሉ ይፈውሳል። ቃሉ የሞተ ነገር ያስነሳል። ቃሉ ሕያው ነው፣ ይሰራል ይሰራል ይሰራል። ጌታ ይሰራል። ወገኖች ሆይ እኔ አይቻለሁ፣ ይሰራል። ሃሌሉያ ሃሌሉያ። በእውነት ድንቅና ተአምራት ይደረጋል። እግዚአብሔር ባሪያ ወደዚህ መጥቶ በሚጸልይበት ጊዜ ወገኖች ሆይ በእውነት በጉጉት በናፍቆት በእምነት የእግዚአብሔር ክንድ ከጠበቅን ጌታ ዛሬ በዚህ ምሽት ይገናኘናል። ብዙ ነገሮቻችንን ይገናኛቸዋል። ነገሮቻችንን ለሊቱን በሙሉ ስንደክም አድረናል። አንድም አሳ አልያዝንም። ለሊቱን በሙሉ ስንደክም አድረናል። አንድም አሳ አልያዝንም። እንኳን ቁርስ የሚበላ ነገር ቀርቶ አንድ ነገርም የለም ሲሉት፣ ሲመረባችሁን በተቀኝ በኩል ጣሉ ሲል፣ ስለ ቃልህ እንጥላለን አሉ። ስለ ቃልህ እንጥላለን። ስለ ቃልህ ባጣነው ሰፈር እንገኛለን። ስለ ቃልህ ምድረ በዳ በሆነብን ቦታ ላይ እንገኛለን። ስለ ቃልህ ባዶ በሆነው ነገራችን ላይ እንቆማለን። ምክንያቱም ቃልህ የሌለን ነገር ወደ መኖር ያመጣል። ቃልህ የሞተን ነገር ሕይወት ይሰጠዋል። ቃልህ የጠፋውን ነገር ፈልጎ ማግኘት ይችላል። ቃልህ ይሰራል። ይሰራል። ኢየሱስ ይሰራል። ኢየሱስ ዛሬም ይሰራል። ጌታ ዛሬም ይሰራል። ወገኖች ሆይ ብዙ የተቀበልናቸው ነገሮች ስላሉ የሙጥኝ ብለን ያዝናቸውና የለመድናቸውን ነገሮች መልቀቅ ይከብደናል። ብዙ ችግሮቻችንን ለምደናቸዋል፣ ተላምደናቸዋል። ወገኖች ሆይ የእግዚአብሔር እጅ ግን ወገኖች ሆይ አምነን ስንለቃቸው ኢየሱስ ክርስቶስ የእግዚአብሔር ልጅ ይከብርባቸው ዘንድ ወሰንና ዳርቻ የማይገኝለት የማይዘው ጌታ ወደ ውስጠኛው የሕይወታችን ምስጢር ክፍል ገብቶ ነገራችንን በገለባበጥ ይችላል። በአንድ ሌሊት ገለባብጦ ታደረ። ያዕቆብን በአንድ ሌሊት ገለባብጦ ታደረ። 20 ምናምን ዓመት በሙሉ በሕይወቱ የኖረውን ማንነት በአንድ ሌሊት ኢየሱስ ክርስቶስ መጣና የእግዚአብሔር ልጅ ሲታገለው አደረና ሊነጋጋ ሲል ካልባረከኝ አለቅም አስባለው። በራሱ በረከት የለመደውን ሰው የራሱን በረከት አስጣለና የእግዚአብሔር ባርኮት ያገኘው ዘንድ ስሙን ቀየረው፣ ሕይወቱን ቀየረው፣ ራእዩን ቀየረው፣ ተልእኮውን ቀየረው፣ ክብሩን ቀየረው፣ ነገሩን ቀየረው። ዛሬም ይገናኛችሁ በኢየሱስ ክርስቶስም። አሜን። ምን እናድርግ ታዲያ? ሶስት ነገሮችን ልናገር አጭር በሶስት ደቂቃ ውስጥ ጨርሳለሁ። በጣም የሚገርመኝ አንድ ክፍል አለ፣ ግን እናንተ ቤታችሁ አንብቡት። ማርቆስ 9 ላይ በጣም አንድ የሚገርም ነገር አለ። እንዲሁ ቀለል ያለ ነገር የሚመስል ነገር ግን ትልቅ የሆነ ነገር አለ። ማርቆስ 9 ላይ ተጻፈ።
በጣም ኢየሱስ ክርስቶስ የሚሰራ አምላክ ነው። አሜን። አንድ አጋንንት ያዘው ሰው ወድቆ ዲዳና ደንቆሮ መንፈስ ይዞት ይጥሎት እዛ ጋር ደቀ መዛሙርቱም ጻፍት ፈሪሳውያንም ቆመው አብረው እዛ ጋር መከራ ያያሉ። ጭቅጭቅ ተፈጠረ። ሰውየው አልፈወስ ብሎ ባጭርቃል ክፍሉን እጄ ከማነበው ብዬ ነው። አልፈወስ እያለ ያለ ማን መጣ? ኢየሱስ መጣ። ሃሌሉያ። ንትርክ ጭቅጭቅ ባለበት ነገሮችን ውስጥ ኢየሱስ ክርስቶስ ይመጣል። አሜን። የውላችሁ ባቃተ ንትርክ ጭቅጭቅ ውጊያ ወከባ በበዛበት ነገር ላይ የሰላም አለቃ የናዝሬቱ ኢየሱስ ይመጣል። ይመጣል። ባታምንም ይመጣል። ሊያስገርምህ ይመጣል። አምነህ ብትገረም ደግሞ ድንቅ ነው። ምንድን ነው ግርግሩ ሲል ከህዝቡ አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ፣ በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቅበታል፣ ጥርሱንም ያፏጫል፣ ይደርቃልም፣ እንዲያወጡትም ለደቀ መዛሙርት ነገርኳቸው፣ አልቻሉም አለው። እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አለ። እስከ መቼ ስታገሳችኋለሁ? ወደ እኔ አምጡት አለ። ይኸውላችሁ ባናምንም ድንገት ለመጣው ቃል ስንታዘዝ ወደ እኔ አምጡት፣ ወደ እኔ አምጡት። ወገኖች ሆይ አንደኛ ማንኛውንም ነገራችንን ወደ ኢየሱስ ክርስቶስ ይዘን እንድንቀርብ እግዚአብሔር ይፈልጋል። ይኸውላችሁ ሌሎች አማራጮችን ተጠቅመን ስንጨርስ ወደ ኢየሱስ መምጣትና ሲያቅተን ባዷችንን ስንቀር ወደ ጌታ መምጣትና ነገር ግን በትኩሱ ነገራችንን የኔን ነገር የሚፈታው ጌታ ነን ብለን ወደ ጌታ ማምጣት ይለያያል። የእምነት ደረጃውም ይለያያል። እግዚአብሔር አምላክ አማኞች ያድርገን። አሜን። አምጡት አላችሁ። አንደኛ ወደ ክርስቶስ ኢየሱስ ማምጣት፣ ሁለተኛ ጌታ ኢየሱስ ክርስቶስ ሁሉን ቻይ እንደሆነ ማመን ያስፈልጋል። ሁሉን ቻይ የምርጫ ጉዳይ አይደለም። ኢየሱስ ክርስቶስ ደም ብዛትን ፈውሶ ስኳር የሚያቀተው አምላክ አይደለም። ኢየሱስ ክርስቶስ የሞተ አስነስቶ ሽባ መተርተር የማይችል አምላክ አይደለም። አጋንንት አውጥቶ ኢየሱስ ክርስቶስ ዲዳና ደንቆሮ ማናገር የማይችል አምላክ አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ዲዳና ደንቆሮውን መፈወስና መፍታት ይችላል። የሞተን ማስነሳት ይችላል። አንካሳን ማዘለል ይችላል። የሞተን ማስነሳት ይችላል። አይተናል፣ ይችላል። እኛ ያው ምስክሮች ነን። ክብር ለጌታ ይሁን። ከዛ በኋላ የልጁን ስቃይ በኃይል አየና አባትየው ልጁ በጣም እየተሰቃየ ነው፣ አባት ነው፣ ልጁን አየው ሲሰቃየና እባክህ ቢቻልህ እዘንልን፣ ቢቻልህ እዘንልን አለው። ቢቻልህ ትላለህን? ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። ለሚያምን ሰው ሁሉ ይቻላል። ወገኖች ወይ ንግግር አይደለም፣ ቋንቋ አይደለም፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል ይናገራል። ለሚያምን ሁሉ ይቻላል። ቢቻልህ ትላለህን? ወገኖች ሆይ የእግዚአብሔር ችሎታ መለኪያት የእግዚአብሔርን ችሎታ ከመለካት እግዚአብሔር አምላክ ያድነን። አሜን። ጌታ ያድነን። አሜን። የለመድነው ንግግር የጌታን ችሎታ መለካት በጌታ ችሎታ ላይ ሐሜተኞች የሆንባቸው ዓመታቶች ያብቃ። ዛሬ ኢየሱስ ክርስቶስ የእግዚአብሔር ልጅ ሁሉን ይችላል። ይችላል። ጌታ ሁሉን ይችላል። ሃሌሉያ ሃሌሉያ። ሁሉን ይችላል ሲለው የብላቴናው አባት ወዲያውኑ ዛሬ ይሄ ይሁንላችሁ። አሜን። ቀኝ እጃችሁን ከፍ አድርጉ። ዛሬ በጌታ በኢየሱስ ክርስቶስም በእውነት ምኞት አይደለም የምነግራችሁ፣ በእግዚአብሔር መንፈስ ነው የምነግራችሁ። ዛሬ በዚህ ምሽት ይሄ ይሁንላችሁ፣ ይሄ ይሁንላችሁ። እንዲህ አለ ሰውየው፣ አምናለሁ ያለማመኔን እርዳ፣ አምናለሁ ያለማመኔን እርዳ። በጌታ በኢየሱስም ያለማመናችሁን ጌታ ይርዳ። አለማመናችንን ጌታ ይርዳ። አለማመናችንን ጌታ ይርዳ።
ወገኖች ወይ ቅስበታዊ መልስ ነበር አምናለሁ ያለማመኔን እርዳለ እግዚአብሔር አምላክ ወገኖች ወይ ዛሬም ለዚህ ጉባኤ ይናገራል በቻለህ ትላለህን ለሚያምን ሰው ሁሉ ይቻላል በቻለህ ያለሽን እህቴ ሆይ እግዚአብሔር አምላክ ሁሉን ይችላል ታሪክ መቀየር ይችላል ነገር መለወጥ ይችላል ድንቅና ታምራት ማድረግ ይችላል ክብር ለሰው ይሁን አሜን ለዚህ ጌታ ክብር ሰጥተነው እንጸልያለን።